ታጣቂዎች ባለፉት ሁለት ተከታታይ ቀናት በሶስት ቀበሌዎች ዘልቀው በመግባት ሶስት ሰላማዊ ሰዎች ላይ ጥቃት አድርሰው መግደላቸውን በስፍራው የነበሩ የዓይን እማኞች ገልጸዋል። ሁለቱ ሰዎች ደግሞ እርስ በርስ ተታኩሶ መገዳደላቸውን የተነገረው በታጣቂዎቹ ጥቃት ግድያ መፈጸሙን ለዶች ቬለ ያረጋገጡት የአሌ ልዩ ወረዳ ፖሊስ ጽህፈት ቤት ኃላፊዎች በበኩላቸው በድርጊት ፈጻሚዎቹ ላይ በጸጥታ ኃይሎች ክትትል እየተደረገ እንደሚገኝ ገልጸዋል። ሸዋንግዛ ወጋየው ከሐዋሳ ተከታዩን ዘገባ ልኮልናል። የታጠቁናቸው የተባሉት ገዳዮች ባለፉት ሁለት ቀናት ጥቃቱን ያደረሱት በደቡብ ክልል አሌ ልዩ ወረዳ በሚገኙ ሶስት ቀበሌያት ውስጥ ነው። ታጣቂዎቹ በልዩ ወረዳው ቀርቀርቴ፣ ማደሪያና ጊዛባ እንዲሁም ሄጀና በተባሉ ቀበሌያት ከገበያ በመመለስ ላይ የነበሩናም በማሳ ስራ ላይ ሆነው ያገኟቸውን አርሶ አደሮች በጥይት ተኩሰው መግደላቸውን የአካባቢው ነዋሪዎች ገልጸዋል። የቀርቀርቴ ቀበሌ ነዋሪ ነኝ ያሉ አንድ አዛውንት እርሳቸው በሚኖሩበትና በአጎራባች ቀበሌያት ሁለት ወንድማማቾችን ጨምሮ አራት ሰዎች በታጣቂዎች ተገለው አስክሬን ማንሳታቸውን ለዶቼ ቬሌ ዲደብሊው ተናግረዋል። ታሰነ አንድ ሰው ነው የሞተው። ይናዬ በስፋት በላይ ወደ 12 ኪሎ ሜትር ላይ እዛ ላይ ሁለት ሰው ነው የሞቱት። ወንድማሞች እዛ ጋር የሞቱ እያና በኩልም እንደዚህ አንድ ሰው ነው የሞተው። አንድ ላይ አራት ሰው ነው የሞተው። በመሳሪያ ነው በተኩስ ነው የገደሉት። በዛ በኋላ በልዩ ኃይል ጋር ሄደን ጫካ ውስጥ ነው ሬሳዎችን እስክሬን ነው የወሰድነው። ባሌ ልዩ ወረዳ ታጣቂዎች በነዋሪዎች ላይ ግድያ መፈጸማቸውን የልዩ ወረዳው ፖሊስ ጽፈት ቤት የስራ ኃላፊዎች ለዶቼ ቬሌ ዲደብሊው አረጋግጠዋል። ታጣቂዎቹ ጥቃቱን ያደረሱት ከአርባ ምንጭ ወደ ጅንካ የሚወስደውን መንገድ በሾክ አጥረው ለመዝጋት ሞክረው በጸጥታ ኃይሎች ክትትል ሲደረግባቸው ሸሽተው ወደ መንደሮቹ ከገቡ በኋላ መሆኑን ኃላፊዎቹ አስታውቀዋል። በቀበሌያቱ ሕይወታቸው ካለፉት አምስት ሰዎች መካከል ሶስቱ በታጣቂዎች የተገደሉ ሲሆን ሁለቱ ግን ሽፍታ መጣብን በሚል እርስ በርስ ተተዋክሰው የተገዳደሉ መሆናቸውን የልዩ ወረዳው ፖሊስ ጽህፈት ቤት የመረጃ ክፍል ኃላፊ ዋና ሳጅን ኩስዬ ጎይበታ ገልጸዋል። በአሌ ልዩ ወረዳ ቀርቀርቴ ቀበሌ ላይ ሁለት ሰው ወንድማማቾቹ ማለት ነው፣ ቅድም የነገርኩልኝ በጀዋዳ ቀበሌ አንድ ግለሰብ ታች ካታኔ አካባቢ የተገደለ አለ። ሌላው ደግሞ ሁለቱ እርስ በርስ ነው የተገዳደሉት፣ ሽብሽብ ሰዎች ናቸው ብለው እራሳቸው እርስ በርስ በሚገናኙበት ቦታ ላይ እርስ በርስ የተገዳደሉት አሉ። አጠቃላይ ወደ አምስት ሰው ነው አሁን ከትላንት የሞተው ወደ አምስት ሰው ነው። ግለገዳዮቹ እኛ ያገኘ ነው ከእነሱ ጋር የነበሩ የተረፉ ሰዎች ጋር ያገኘ ነው። አጥቀው በቃ ሰው ተኩሶ መግደል ነው እና ተገናኝቶ ከእነሱ ጋር ያወራ ሰውም የለም። የሞተው ቦታ የተረፈው ግን በቃ ያገኙትን ሰውን ነው የሚተኩሱት እና መስያቸውም እንደሆነ ከተረፉ ሰዎች ራሱ አላገኘም። በአሁኑ ወቅት የፌዴራል ፖሊስና የደቡብ ክልል ልዩ ኃይል ወደ ቀበሌያቱ በመግባት አካባቢውን ማረጋጋታቸውን የጠቀሱት የመረጃ ክፍል ኃላፊው ዋና ሳጅን ኩስዬን ድርጊቱን በፈጸሙ ታጣቂዎች ላይ ክትትል እየተደረገ እንደሚገኝም አስረድተዋል። ዶች ቬሌ ዲደብሊው በጉዳዩ ላይ ከደቡብ ክልል ሰላምና ጸጥታ ቢሮ ኃላፊዎች ተጨማሪ አስተያየቶችን ለማካተት ያደረገው ሙከራም ኃላፊዎቹ የስልክ ጥሪ ባለመመለሳቸው ሊሳካ አልቻለም። በደቡብ ክልል የሚገኘው የአሌ ልዩ ወረዳም ከኮንሶ ዞን አጎራባች ቀበሌያት ጋር የነበረው ግጭት ባለፈው ዓመት በባህላዊ እርቅ ከተፈታ በኋላም አካባቢው ለወራት ሰላም ሰፍኖበት መቆየቱ ይታወሳል። አሁን በልዩ ወረዳው በታጣቂዎች ተፈጽሟል የተባለው ግድያም ቀደም ሲል ከነበረው ግጭት ጋር የተያያዘ ይሁን ወይም አይሁን የታወቀ ነገር የለም። ለዶቼ ቬሌ ዲደብሊው ዘገባ ሸዋንግዛው ወጋየው ሐዋሳ። የኢትዮጵያ መንግስት ለማዘጋጀት ያቀደው ሁሉን አካታች ውይይት መቼ እንደሚደረግና እነማን እንደሚሳተፉበት በቅርቡ ይፋ እንደሚደረግ የውጭ ጉዳይ ሚኒስቴር ገለጸ። ሚኒስቴሩ ዛሬ በሰጠው መግለጫ በሀገራዊ ውይይቱ የታጠቁ ኃይሎች ተሳታፊ ስለመሆን አለመሆናቸው ፍኖተ ካርታው በቅርቡ ሲገለጽ የሚታወቅ ይሆናል ብሏል። የሱዳን ወቅታዊ ሁኔታና ከአፍሪካ ህብረት አባልነት መታገድ በህዳሴ ግድብ የሶስትዮሽ ድርድር ላይ የሚፈጥረው ተጽዕኖ ስለመኖር አለመኖሩ የተጠየቁት የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ ኢትዮጵያ አሁንም ለድርድር ዝግጁ መሆኗንና የህብረቱን ውሳኔ እንደምታከብር ገልጸዋል። ሰለሞን ሙጬ ዝርዝር ዘገባ ልኮልናል።
የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በሳምንቱ የአውሮፓ ህብረት ኮሚሽን የዓለም አቀፍ ትብብር ኮሚሽን ኃላፊ አዲስ አበባ ማሳለፋቸውን ጠቅሰዋል። ስለ ኢትዮጵያ ወቅታዊ ሁኔታ መንግስት ለሚያስፈልጋቸው ዜጎች እርዳታ ለማድረስ ለሚያደርገው ጥረት የኢትዮጵያ የፍትህ መስሪያ ቤት ከሌሎች ዓለም አቀፍ ተቋማት ጋር በመሆን በሰብአዊ መብት ጥሰት ላይ ነጻ ገለልተኛ ምርመራ እየተደረገ መሆኑንና በሚቀጥለው ወር ውጤቱ ይፋ እንደሚደረግ በመክትልና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ገለጻ ተደርጎላቸዋል ብለዋል። ህብረቱ በህዋት በኩል የሚፈጸመውን ጥፋት በዝምታ ማየቱና መንግስት እያደረገ ያለውን ጥረት እንዳላየ ማለፉ ተገቢ ያለመሆኑም ተገልጾላቸዋል ብለዋል። ኃላፊዋም የህብረቱን ፍላጎት በዚህ መልኩ መግለጻቸውን አስታውቀዋል። የአውሮፓ ህብረት አሁንም ያለው ፍላጎት ሁሉን አቀፍ ድርድር፣ ይሄ ኦል ኢንክሉሲቭ የሚሉት ድርድር እንዲካሄድ ነው አንዱ። ሌላው የሰብአዊ መብት በሚገባ ተደራሽ እንዲሆን ነው። ሶስተኛው የሰብአዊ መብት ጥሰት አሁን በተጀመረ ሁኔታ በገለልተኛና ነጻ አካል ማጣራቱን መቀጠል ያስፈልጋል። እነዚህ ናቸው እኛ ጉዳዮች፣ ሌላ ጉዳይ የለንም ብለው ነው የጨረሱት። የሱዳን ወቅታዊ ሁኔታን ተንተርሶ የህዳሴ ግድቡ የሶስትዮሽ ድርድር ሂደት ላይ ሊፈጥር የሚችለው አሉታዊ ጉዳይ ካለ በሚል ተጠይቀው ቃል አቀባዩ ኢትዮጵያ አሁንም ለድርድር ዝግጁ መሆኗን ገልጸዋል። ለአፍሪካ ህብረት ውሳኔም ተገዢ መሆኗንም አስታውሰዋል። የገዢ ኃይሉ እንትን ሱዳንን እዚህ ጋር መክተቱ አሳዛኝ ነው። ይሄ በድርድሩ ላይ ምን ኢምፓክት አለው የሚለው እኛ አደራዳሪው የአፍሪካ ህብረት ነው። የምንደራደረው ሶስቱ ሀገሮች ነን። ድርድር ለማካሄድ እንግዲህ ሶስቱ መኖር አለባቸው ነው አይደል? ምክንያቱም ጉዳዩን የሚያነሳው ሀይል ነው የሚደራደረው። አፍሪካ ህብረት አግልሎታል። አፍሪካ ህብረት ካገለለው ከዚህ በኋላ እኛ ድርድር አንሄድም፣ ህዳሴ ግድብ አንጀምርም ምናምን የሚል አይደለም። እኛ ለመደራደር ዛሬም ዝግጁ ነን። ነገር ግን አደራዳሪው ወገን ፕሮፖዛል ይዞ ይመጣል ብለንም ተስፋ እናደርጋለን። እስካሁን የኮንጎ ፎረን ሚኒስትሩ እዚህ መጥተው ካርቱም ሄደው ካይሮም ሄደው ከሚመለከታቸው ወገኖች ጋር የድርድሩን መቼ እንጀምር፣ እንዴት እንጀምር፣ አጀንዳው ምን ይሆን በሚል ነገር ላይ ሲነጋገሩ ነበር ቆዩት። ሆፕፉሊ አሁንም እነሱን ነው የምንጠብቀው። እኛ እንግዲህ አፍሪካ ህብረት የወሰደውን መጀር ደግሞ እናከብራለን። ምክንያቱም አፍሪካ ህብረት ድርጅታችን ነው። መስራችም አባልም ሆነን የካፕተሉም ሆነን እያገለገልን ስላለን ከእኛ ቀድሞ የአፍሪካ ህብረትን ውሳኔ የሚያከብር ሌላ ሀገር ሊኖር አይገባም። ስለዚህ ድርድሩ በአፍሪካ ከሱዳን ኤክስፔል መደረግ ጋር የተያያዘና ድርድሩ አይሆንም ከተባለ የሚቆይ ከሆነ እኛ ምን እናደርጋለን? የአሜሪካ የህግ መወሰኛ ምክር ቤት የውጭ ፖሊሲ ኮሚቴ ስለ ኢትዮጵያ ከሰሞኑ ያወጣው መግለጫ የህወሓትን ጥፋት በግልጽ አስቀምጧል ብለዋል ቃል አቀባይ ዲና። በሂደት የችግሩ ፈጣሪና ተጠያቂው ህወሓት ነው ይላሉ ብለው እንደሚጠብቁም ተናግረዋል። በሌላ በኩል አሁን አሜሪካ በኢትዮጵያ ላይ ማዕቀብ ለመጣል ምንም ምክንያት የላትም በማለት የማዕቀብ ስጋት ይኖር ይሆን ለሚለው ጥያቄ ምላሽ ሰጥተዋል። የአፍሪካ ቀንድ ልዩ መልእክተኛ ሆነው በአፍሪካ ህብረት የተሾሙት ኦሉሴጉን ኦባሳንጆ ጥሩ ስራ ይሰራሉ ብሎ መንግስት ሁኔታ እንዳለውና ከሚመለከታቸው ጋር እየተነጋገሩ እንደሚገኙም በቅርቡም አዲስ ሰነድ ይፋ እንደሚያደርጉ ተናግረዋል። መንግስት ስለወጠነው ሁሉን አካታች ውይይትም ተከታዩም ብለዋል። አሁን አዲሱ መንግስት ሮድማፑን እየሰራ ነው። ፌኔቶ ካርታ ኦቪየስ አይደለም፣ ግልጽ አይደለም። በአጭር ጊዜ ውስጥ ምናልባት ሆፕፉሊ እዚህ እንነጋገርበት ይሆናል። በአጭር ጊዜ ውስጥ ከታጠቁት ጋር ነው ካልታጠቁት ጋር ነው ማንን ይጠቀልላል የሚለው ነገር፣ እነማን ናቸው እዚህ ውስጥ የሚገቡት፣ መቼ ነው የሚጀመረው፣ ኮንዲሽኑ ምንድን ነው? ካስፈላጊ ከሆነ ይህንን ያወጣል። እኔ በአጭር ጊዜ ውስጥ እናገኛለን ብዬ ተስፋ አደርጋለሁ። ቃል አቀባዩ የቱርክ ፕሬዚዳንት ወደ ኢትዮጵያ ይመጣሉ ይባላል፣ ምን ያህል እውነት ነው? ከመጡስ በምን ጉዳይ በሚል ተጠይቀው ይፋዊ መረጃ የለንም፣ እንደ ወዳጅ ግን ሊመጡ ይችላሉ የሚል ምላሽ ሰጥተዋል። ለዲደብሊው ሰለሞን ሙጬ ነኝ ከአዲስ አበባ። የአማራ ብድርና ቁጠባ ተቋም አብቁተ በአማራ ክልል እየተካሄደ ባለው ጦርነት ምክንያት ከስድስት ቢሊዮን ብር በላይ ኪሳራ እንዳጋጠመው አስታወቀም። ከ60 ሺህ በላይ የተቋሙ የብድርና ቁጠባ ደንበኞችም ለከፍተኛ የኢኮኖሚ ቀውስና መፈናቀል መዳረጋቸውን ገልጿል። ከቀያቸው ተፈናቅለው በደሴ ከተማ የተጠለሉ አንድ የተቋሙ ደንበኛ በተለያዩ ስራዎች ተሰማርቶ የነበረ ቢሆንም አሁን በተፈጠረው ወቅታዊ ሁኔታ መና መቅረታቸውን ተናግረዋል። አለምነው መኮንን ከባህር ዳር ዝርዝር ዘገባ ልኮልናል። የአማራ ብድርና ቁጠባ ተቋም ዋና ስራ አስፈጻሚ አቶ መኮንን የለሞሰን በጽህፈት ቤታቸው ለዶቼ ቬለ በሰጡት መግለጫ የህወሓት ኃይሎች በወረራ ይዘዋቸው በነበሩ አካባቢዎች የሚገኙ ጽህፈት ቤቶችን በከፍተኛ ሁኔታ ዘርፈዋል፣ ንብረትም አውድመዋል።
ይሄ ነውጠኛ እና ሸባሪ ኃይል በገባባቸው ቦታዎች በሙሉ ዝርፊያ ተካሂዶብናል። የመጀመሪያው ካዝና ውስጥ ያለ ገንዘብ ይዘርፋሉ። ያው ሂደቱን እየተከታተልን ሰፋ ያለ ገንዘባችንን ለማሸሽ ሞክረናል። ግን ደግሞ አገልግሎቱ እንዳይቋረጥ ደግሞ የተወሰነ ገንዘብ ጥለ ስለምትወጣ እዛ የቀረውን ገንዘብ ወስደዋል። በሁሉም ካዝናዎቻችን በደረሱባቸው ቅርንጫፍ ጽሕፈት ቤቶች፣ ወረዳዎች፣ ዞኖች ካዝና ውስጥ ያሉ ገንዘባችን ሳንቲም ሳያስቀሩ ዘርፈዋል። ካዝናዎቹን ዳግም ለአገልግሎት በማይመቹበት ሁኔታ ሰባብረዋቸዋል። አሁን ነጻ በሆኑ ከ90 በላይ በሚገኙ ጽፈት ቤቶች ላይ በተደረገ የዳሰሳ ጥናት መሰረት ከ1 ቢሊዮን ብር በላይ የሚገመት ንብረት መዘረፉን አቶ መኮንን ገልጸዋል። ወንበር፣ ጠረጴዛ፣ ጄኔሬተር፣ ሞተር እነዚህም በሙሉ ዘርፈው አጓጉዘዋል። ከ90 ጽፈት ቤቶች በላይ በሚቆጠሩ የማጎሳቆል፣ በር መስበር፣ መስኮት የመስበር፣ ግድግዳ የማፍረስ፣ ዳግም ለስራ በማይመችበት ሁኔታ አጎሳቁሎ የመሄድ ነገር በስፋት ተስተውሏል። ስለዚህ እነዚህን ሁሉ ጠግኖ እንደገና የመጠቀም ሁኔታ ቀላል ወጪ የሚያስፈልገው አይደለም። በቁሳቁስና በፊክስድ አሴትና በአላቂ ዕቃ የተመዘበረው 1 ቢሊዮን ብር የሚጠጋ ገንዘብ ለስራ ምቹ ሆነው ወደ አገልግሎት እንዲገባ ለማድረግ ይህን ያህል ገንዘብ እንደሚጠይቀን አይተናል። ተቋሙ በጦርነት ቀጠና የሚገኙና በጦርነቱ የተፈናቀሉ ከ60,000 በላይ ደንበኞች እንዳሉት ያመለከቱት ዋና ስራ አስፈጻሚው አጠቃላይ በእነዚህ ደንበኞች እጅ የሚገኝ 5 ቢሊዮን ብር ለብክነት መዳረጉንና ይህም ለተቋሙ ከፍተኛ ክስረት እንደሆነ አስረድተዋል። ደንበኛችን በልዩ ልዩ መንገድ በመጎዳቱ ኢኮኖሚው ከተጎሳቆለና ከወደመ የሰርተው ሊመልሱ ይችላል። አሁን የተያዙት ቦታዎች ላይ ያሉን ደንበኞችና በደንበኞቹ እጅ ያለው ገንዘብ አንድ ላይ ተሰልቶ ሲታይ ወደ 5 ቢሊዮን የሚጠጋ ብር ነው። ደንበኞቻችን ላይ ከፍተኛ ጥፋት ነው ያለው። ጉድለት አለ። የኢኮኖሚ መዳከም መዳቀቅ አለ። የቀደሙን 1 ቢሊዮን ከንብረታችን መልሰን ሪከቨር የምናደርገው እሱ ተደምሮ 5 ቢሊዮኑ የብድር ገንዘብ የሚመለስበት ሁኔታ የሚመቻችበት ጊዜ ሁሉ ስለማይታወቅ ይሄን ያህል ግዙፍ ኪሳራ ደርሶብናል። ነጻ በሆኑ አካባቢዎች በተጠናው ጥናት መሰረት በተቋሙ ላይ የደረሰው ጉዳት ከፍተኛ መሆኑን ያስታወሱት አቶ መኮንን በጠንካራ የስራ ተነሳሽነት ተቋሙ መልሶ እንዲያንሰራራ ጠንክረን እንሰራለን ብለዋል። ሰራተኞቻችን አለምንም እንቅስቃሴ ተቀምጠው ያው ደሞዝ እየከፈልን ነው። ይሄ ትልቅ ወጪ ነው። ሁለተኛ ደንበኞቻችን በስቃይና በችግር ላይ ናቸው። ሰርተው ህይወታቸውን ጉሮሯቸውን መሸፈን አልቻሉም። ራሳቸውንም ማሻሻል አልቻሉም። ስለዚህ ሌላው ኪሳራ ነው። ሰርተው ውጤት አግኝተው ብድር መመለስ ባለመቻላቸው ደግሞ ጉዳቱ እጥፍ ድርብ ይሆናል ማለት ነው። ሰራተኞቻችን አይሰሩም፣ ደንበኞቻችንም ኢኮኖሚያዊ እንቅስቃሴ ውስጥ አይገኙም። አውቁተ ላይ የደረሰው ጥፋት እጅግ ዘግናኝ ነው። ጥናትም አካሂደናል። በተወሰነ ደረጃ በተለቀቁት ላይ ጥናት አካሂደናል። ስለዚህ በዛ ቤዝ አድርገን ሰሜን ወሎ የዋጉንና ደቡብ ወሎ ላይ ያሉትን፣ ሰሜን ጎንደር ላይ ያሉትን፣ ምዕራብ ጎንደር ላይ ያሉትን አንድ ላይ ደምረን ስናየው ኪሳራው እጅግ የትየለሌ ነው። ከደቡብ ወሎ ዞን ደላንታ ወረዳ ፀሐይ መውጫ ከተማ ተፈናቅለው በደሴ የሚገኙት የተቋሙ ደንበኛ አቶ አዳነ መላኩ በተለያዩ ስራዎች ተሰማርተው እንደነበር አመልክተው አሁን በተፈጠረው ወቅታዊ ጉዳይ ሁሉም ነገር ባዶ ቀርቷል ሲሉ ለዶቸቬሌ በስልክ ተናግረዋል። ጠቅላላ ኪሳራ ነው የላመናለሁ። እኛ ወደ ደሴ መተናን ተፈናቅለን እንደተዳለን በተለያየ ስራ ነበረ። ያው በቁጠባ ደንበኛ ኪሳራ ውስጥ ነው የገባ ነው። አሁን በምን እንቀሳቀስ ተናለን ተፈናቅለን ነው ትልቅ ኪሳራ ውስጥ ነው የገባ። የአማራ ብድርና ቁጠባ ተቋም በ1988 ዓ.ም የተመሰረተ ሲሆን ካሉት 472 ጽሕፈት ቤቶች መካከል 110 የሚሆኑት በጦርነቱ ምክንያት ስራ ያቆሙ ናቸው። ተቋሙ ከ12,600 በላይ ሰራተኞች አሉት። ዓለም ነው መኮንን ለዶቼ ቬሌ ራዲዮ ባህር ዳር። አፍሪቃ ውስጥ የኮሮና ክትባትን የማዘጋጀት እቅድን የተመለከተው ዘገባ ደግሞ የመጨረሻው ነው። አፍሪቃ በበቂ የኮሮና ክትባት ገና አላገኘችም። አፍሪካ ከውጭ በሚገኘው የክትባት እርዳታ ጥገኛ በመሆኗ እስካሁን 5% የሚሆነው ህዝብ ብቻ ነው የኮሮና ክትባት የወሰደው። ከሰሞኑ 2 የመድኃኒት አምራች ኩባንያዎች ይህን ለመለወጥ መዘጋጀታቸው ተሰምቷል። የተሻለ ውጤት እንዳሳየ የሚነገርለትን የኮሮና ክትባት ያዘጋጁት ሞደርናና ባዮንቴክ አሁን አፍሪካ ውስጥ ክትባቱን ማምረት እንዲቻል እንቅስቃሴ ጀምረዋል። የዶቼ ቬለዋ ማርቲና ሺቪኮቪስኪ ያዘጋጀችውን ዘገባ ሸዋየ ለገሰ እንደሚከተለው አጠናቅረዋለች። የዩናይትድ ስቴትሱ የመድኃኒት አምራች ሞደርና ከሰሞኑ ይፋ እንዳደረገው አፍሪቃ ውስጥ መዋለ ንዋዩን አፍስሶ የኮሮና ክትባት ለማምረት ተዘጋጅቷል። ዋና መስሪያ ቤቱ በጀርመኗ ማይንዝ ከተማ የሚገኘው ባዮንቴክም በበኩሉ ከአሜሪካው ተባባሪው ፋይዘር ጋር በመሆን በመጪው ሰኔና ሐምሌ ወር ገደማ አፍሪካ ውስጥ መድኃኒቱን ማምረት የሚያስችል ኩባንያ እንደሚገነባ በዚህ ሳምንት አስታውቋል።
ለመጀመሪያ ጊዜም በአመት 50 ሚሊዮን የኮሮና ክትባት ለማምረት ነው የታቀደው። ለዚህም ከሩዋንዳ መንግስትና ከሴኔጋሉ ፓስተር ደ ዳካር ተቋም ጋር ስምምነት ተፈራርሟል። የሞደርና ተባባሪ መስራች ዶክተር ኑበር ኤፊያን አፍሪካ ውስጥ የመድኃኒት ፋብሪካውን ለመገንባት የወሰኑት ወደፊትም ወረርሽኝ መከሰቱ ስለማይቀር አህጉሪቱ አስተማማኝ የክትባት አቅርቦት እንዲኖራት ለማስቻል እንደሆነ ተናግረዋል። ለዚህም 500 ሚሊዮን የአሜሪካን ዶላር ኩባንያቸው መድቧል። What matters to us most is the ለኛ የጤና ስርዓቱ ይዞታው በጣም ወሳኝ ነገር በተወሰኑ ሰዎች ላይ አስፈላጊውን የመድኃኒት ሙከራ ለማካሄድ የሰለጠኑ ሰራተኞች መኖርም ያስፈልጋል። ደና የጤና ስርዓት ያላቸው በዚህ ላይ ከኛ ጋር ለመስራት የሚፈልጉ በርካታ ሀገራት መኖራቸውን እናውቃለን። እናም ተጓዳኞችን ይዘን አስፈላጊውን ነገር ለመገንባት ወደ 500 ሚሊዮን ዶላር ለዚህ ስራ እናውላለን። ደቡብ አፍሪካ ውስጥ የመድኃኒት ምርምር የማካሄድና የማምረት አቅም አለ። የሴኔጋሉ ፓስተር ደ ዳካር ተቋም የቢጫ ወባ ክትባት አምርቷል። ሩዋንዳ ደግሞ መድኃኒትና ክትባቶችን የማምረት ፍላጎት እንዳላት አሳይታለች። ባዮንቴክም በበኩሉ ዋና ግቡ አፍሪካ ውስጥ የሚመረቱ ክትባቶችን በመደገፍ በአህጉሪቱ የወባን ጨምሮ ሌሎች ክትባቶች አቅርቦት ዘላቂነት እንዲኖረው የማምረትን አቅም በማጠናከር የጤና ጥበቃውን ይዞታ ለማሻሻል መሆኑን የኩባንያው ተባባሪ መስራች ኡርሳሂን ገልጸዋል። ባለፈው ነሐሴ ወርም ባዮንቴክ ሩዋንዳና ሴኔጋል ውስጥ የወባና የቲቪ ክትባቶችም በአዲሱ የኮቪድ ክትባት ቴክኖሎጂ ስልት ማምረት የሚያስችሉ ተቋማትን እንደሚገነባ ይፋ አድርጓል። የደቡብ አፍሪካው ባዮባክ አፍሪካ ውስጥ በቀድሞ አሰራር ክትባትን ከሚያዘጋጁ የመድኃኒት አምራቾች አንዱ ነው። አሁን በአዲሱ ቴክኖሎጂ ተጠቅሞ መድኃኒቶቹን ለማምረት አስፈላጊ የመሰረተ ልማት ለውጦችን እያደረገ መሆኑን ኬፕ ታውን የሚገኘው የባዮባክ ዳይሬክተር ፓትሪክ ፒፖ ለዶቼ ቬለ ገልጸዋል። መደረግ የሚገባቸውን የመሰረተ ልማት ለውጦች ለማከናወን በሂደት ላይ ነን። ይህ ደግሞ ለቀጣይ ጥቂት ወራት ይቀጥላል። ከዛም በፋይዘር አማካኝነት የቴክኖሎጂ ሽግግር ወደ ማድረጉ እንቅስቃሴ እንገባለን። በቀጣይ ለሽያጭ የሚቀርቡ ምርቶችን ለመጀመር የሚያስችል ፈቃድ በያዝነው አመት ማለቂያ ወራት ከሚመለከተው ባለስልጣን በመጠየቅም በመጪው አመት በዚህ ወቅት ሁሉን እንደሚያጠናቅቁም አመልክተዋል። ከዚህ በተጨማሪ ጆንሰን ኤን ጆንሰን ከደቡብ አፍሪካው ሌላ የመድኃኒት አምራች አስፓንጋ ክትባት ለማምረት እየሰራ ነው። ግብጽም በበኩሏ ካለፈው ነሐሴ ጀምሮ ከቻይናው የመድኃኒት አምራች ስኖቫክ ጋር በቅርበት መስራት ጀምራለች። ጋናም እንዲሁ በሀገር ውስጥ ክትባቱን ለማዘጋጀት እንደምትፈልግ አስታውቃለች። ይህ ሁሉ ክትባት የማምረት እንቅስቃሴ አፍሪካ ውስጥ የሚፈለገውን 2 ቢሊዮን ክትባት የማቅረብ አቅም ይኖረው ይሆን? በምን ያህል ፍጥነትስ ለገበያ ይቀርባል? የብዙዎች ጥያቄ ነው። ዘጋቢዎቻችንን እናመሰግናለን።